بيتروس عملون يتكتلون بلو جيتهو إني هات عتنياني سينون تكتلين يا ما تيوسن وسادو كرات كراتنو باندا مالتكون لرو منجس كجزا زيجاو كرات يسبسبة يتوسن يجون ودكيس يتوسنون ودكيس عار منجس تملك بهز بيتطلع سو تكتلين ليلو جون تاو أغان تينا برا باتو سيتوش ناتو غالمو تينا برو سيتوش ناتو يسوسم يكراتو تي غالمو تو جامن زروج وداج سيبال ربا يسوسم على لم تكتلو ني على جو كزا النزيني مساسلو نت إلبسو لهجو يميقانو هجو ناس كباري سووچن يسوس بنورا يتلسنا جو مكابر على ناندي على جو نانتا دمو صدقاتو صدقاتو فريسانا كزهافتو صدق كالبلتا ودك زابر من جسم اقباتات شو اندية تارغونو نزي سوو اچاهون تمرتبت لغبونو كزيرو لجمرونو هقول لما تنات آن دبلو بستر جنة لجمرونا كزا زيگار كتاك مدود فريسان لبلتونو يهونا كانن بزمر لأي يالو صدق ولت بچان يفريسانا يزهافت صدق وانم يهج صدق وانم يراسو يسو يو صدق ሁለተኛው ጽድቅ ደሞ የተገለጠ ጽድቅ ነው የማን ጽድቅ ነው ከፈሪሳውያንና ከጻፍት ጽድቅ ሁሉ የሚበልጥ ጽድቅ በነቢያትና በሕግ መጻፍ ይመጣል ተብሎ የተመሰከረለት የእግዚአብሔር ጽድቅ ነው እነዚህ ሐዋርያት ምናል ዋው ይሄንን ጽድቅ ማግኘት ይቻላል ይሄን ጽድቅ በማግኘት ከፈሪሳውያንና ከጻፍት ጽድቅ ባንዴ መብለጥ ይቻላል እንዴት ይህ ጽድቅ የሚገኘው በእምነት ነው በእምነት ነው ይሄውም ክርስቶስን በማመን የሚገኘው የእግዚአብሔር ጽድቅ ነው ሰዎች ከዛ እኮ ያልፋል የተደረገ ነው ብቻ አይደል ጽድቁን ማግኘት የእግዚአብሔርን ጽድቅ ማግኘት ብቻ አይደለም የእግዚአብሔር ጽድቅ ለኛ መቆጠሩ ብቻ አይደለም እኛ ራሳችን የእግዚአብሔር ጽድቅ ሆነናል መጽሐፍ ነው የሚለው ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 1 ላይ እኛ በርሱ ሆነን ወንም ቦታ ገብተን የፖዚሽናል ትሩዝ ነው በርሱ ሆነን በርሱ ቦታ ገብተን የእግዚአብሔር ጽድቅ እንሆን ዘንድ ማን በነቢያትና በሕግ መጻፍ የተመሰከረለት የእግዚአብሔር ጽድቅ እኛ በርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀው እርሱ ደግሞ ስለኛ ምን አረገው ኃጢአት አረገው ለዚህ ወርደን የሕግን ጽድቅ መፈለግ ነው ደርሶ የሕግ ጠበቃ መሆን ታላቁን ማዳን ማጣጣል ነው አትበረክቱም እውነት ነው ማለት አትበረክቱም የእግዚአብሔርን ታላቅ ማዳን ጸጋውን የጸጋው ደጋፊ በመምሰል ግን የሕግ ሥራ ለመስራት ተው አትበረክቱም ጸቡ ከእግዚአብሔር ጋር ነው የሚሆነው ሕግ የሰዎችን ጽድቅ ይጠይቃል ጸጋ የማን ጽድቅ ነው የእግዚአብሔር ጽድቅ ነው ሕግ ከሥራ የሆነ ጽድቅ ነበረ ሮሜ 9 ቁጥር 30 ላይ ምን ይላል መሰላችሁ እስራኤላውያን ያጽድቃል የተባለውን የጽድቅን ሕግ እየተከተሉ እየተከተሉ 623 ትእዛዛት እየተከተሉ እንኳን ሊጸድቁ ቀርቶ ወደ ሕጉ ራሱ በሙላት ሊደርሱ አልቻሉ ወደ ሕጉ ራሱ መድረስ አልቻሉ ይህስ ስለምንድር ነው ይላል ቀጥሎ በእምነት እንጂ በስራ በስራ እንጂ በእምነት ጽድቅን ስላልተከተሉ